ሰላም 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 የአውራ ፋሚሊዎች እንዴት ናችሁ? አውራውን ነገር ሰላምታ አፈረሽ እስቲ ሳግብ ያንቺ። ሰላም ሰላም የአውራ ቤተሰቦች እንዴት ናችሁ? አይደለም አቀጥልም እንዴ? እግዚአብሔር ይመስገን እስኪ ነው ነው አጂ ቆም ቆአለን እኮ ያ ነት በጣም ግን ዊርድ ነው ባይዘው ለሌለ ሰው ሰላምታ መስጠት ለካሜራ አንተ እንዴት ያልኩ ትላልን አሉ። አይ 93 ቢሆን ሐሳብ ከኛ ጋር ናቸው። ምንድነው ሐሳብ ካንቺ ጋር ነኝ በእውነው ያጣሁሽ እሩቅ ስለሆንሽ እና እንዳልኳችሁ ማለት ነው። እኔ የልባላለሁ እኔ ፍሮል ነኝ ሽመልስ ከፖስቱ ኮሜንቱ ተመለሳናል። ሲዛሬ ያስቀሉ ወይ ያናደዱ የምንላቸውን አብረን ጀጅ ያረግን ምን ቆይ ይሆናል አብራችሁን ነው። ለላይክ ብለሽ ድስቱን ፈቅፍቀሽ ቀደጅና ደረቅ እንጀራ በላይክ ትበያለሽ። የሆነት ለእንትን ይመስላል አ ለፖስቱ በላላ አበላል ይላል ይሄ ነው በቃ። ከደቂቃዎች በኋላ ውጭ ሀገር ወስዶ ጣሎ ነው የምትለኝ? ቆነ ወናለ ግን ወለቱም ቪዛ ምናምን አስጠበቀ ዘወር ላይ ትዬ መኙሻ በር ላይ ፒፕል ሊቭ በት ሜሞሪ ስቴ ኦኬ ፒፕል ሊቭ በት ኦኬ በት አረጋን ለደብልቲ ለምን አይነቂጥ ነው በት በጣም ቀጭን ባኬ አይደለም ይሄ እንትን አይደለም ያው እንትን ወይ በጉልበቱ ተንብርኩ ቂጥ እንደሌለኝማ እኔ እንኳን የጎሳን ሙዚቃ የሷን ሙዚቃ እየሰማው ከኮምፖላ አድጌ 59 አመት ይሆን አመቴ ነው ትቀልዳለች እንደ 26 አልበም በየሁለት አመቱ እንኳን በትረካ 52 አመት በ20 አመት ብቻ 72 ያው ምን ይበሙን ያስተታል እንዴ 59 አለች እንዴ መቼ ነው አይ አላለችም ሲጀመር ሰው ዝም ብለው ነው አረ ቆይ እኔ ሳይገረምኝ 26 አልበም ነው ያላት ግን በዘዌ ሁለት ድሮ በሸክላም እኮ ተሰራ ነበር እሱ በሸክላ ደግሞ ሁለት ሙዚቃ ነው የሚሰራው ኦኬ ሁለት ሁለት አንድ በፊት አንድ ወጀሮ ሸክላ እንደዛ ቆማ ታቅም እና ቆይ አንድ ዘፈን ያለው ነው ማለት አዎ ሙዚቃ ሸክላ አልበም ነው ሙዚቃ ሸክላ በሸክላ ሲሰራ አንድ ሸክላ ላይ ሁለት ሙዚቃ ነው የሚቀር ኦኬ የምር ነው እና እሱን እንደ አንድ አልበም ነው የሚቆጠረው አዎ እንደዚህ ጋር ማየው ሶስት አመት ሆኖ አይ ስለ እንደዛ ነው ዘይ የሚገርም ነገር የለውም ወይ ምን ናቢ ነፍተኛ ነው ይሄ ደስ ይላል። ይሄ ስቲ በቀለቀ እንዴ በቀለቀ ወደች አወቀ እንዴ ኮሜንት አስከ ለኮሜንት ነው የተመጣው ለምን ትሮክ ዳረክ ያ ነው ራስቶ ራስቶ አሪቤት እንዴ አንዳንድ አፍታም ለምንድን ነው ትኩር ብለህ ስታይ የሚደነግጥ አረ ሰው ይቆምበት ይላል አፍታም ላይ ታፈጫለህ አረ ነው የታግቻችሁ በጣም ይርድ ነው ለምን ታፈጣለህ እኮ ስለኮ ነው አፍታም ብቻ እኮ አይደለም ዳሌ ብታፈጣ ሳይደነግጥ አይ አሁን አንተ ለምን ትደነግጣለህ ሰው ያፈጣል አይደል ብራከ ምንም ስጡበት እውነት ነው የሴት ልጅ ሚኪ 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 የወንድ ኢቫና ዲቦራ ራይል ማለት ፊዮሪና ልጆቹን ከናባታቸው ሚኪ ራይል ሚኪ ቴ ሚኪ ዋን ሚኪ ቲቪስ ሚኪ ፎር ሚኪ ክላሲክ ሚኪ ሰፈር እ ደስ ያ ሚኪ ራይል ከምን ነው የነ ቡና ነበር አረላሽ አራብ ይግም ነው ወደ
ኮሜንት ነው ኮሜንት እስኪ ደሞ ስለበርጫ የሆነ ነገር በል እጪር ግጠኛ 6 ሰዓት ነው የሰጠችው ኮሜንት እየቃመች ነው ያስቀባት አንብቦ ጨርሶታል ልጁ ተመስጦ ሰምቶ አይ አብይ በጣም የወጣረቀሽ ነው ፌስቡክ ይሪዘ ያዚ ሊቨር ፈርሰስ ሊቨር ዳሜጅ ባልኩል ዝሆነር ሶ ሊቨር ሰር ዲድ ዋት ዩ ፑት ያ ጤነኛ ነው ሊለ ነው ሞቶ አለቀ አረ ሞት አልቀረ እቺ ደስ ትላለች ሙሉ ማሳል በልቶ መጸዳጃው ቦታ እንዳጣም በጣም ወጣት ለከረ ሰው ያምር የሆነ ስላናት የሆነ ነገር ቢሉ ነበር ይመስለኝ አረናት ዝፍ ነው በጣም ነክ ነው እቺኛው አፋር ሰው ነው ተፈነት ነው ግን መንገድ ላይ ካገኘሽ አባቴ ትደግብኛታ አረ ታገኘኝ ታገኘኝ ቶኒ ቶኒ ቻውኪ ለምን አንተ የምርግ የሚያስፈራሽ ማን ነው ታከ እቻ ቆም ግን አንተ እቻ አውራታት መከቻት ነገር አንደሽ ያነቹ ጋ ፖቺ ፖዝ እንነሳና እንዴ ግድዱ አውራ ፖዝ እስቲ ለነዚህ ታዳጊዎች ላይክ ግጫቸው በዛ ላይ በዚህ ቢገርም ቤቱን አቋል ተጀርበ ማረም ማታ እንዴት አይቶ ነው እዛን ሸክላው ከዛ አይ እቺ አይ ሪል መጥለዋል ኦኬ ከዛ ጆሮ ክንፍን ክንፍ ነበር የመሰለኝ እንዴ ጆሮ ረ ጆሮ የልጅ ቆራሱን ላጥፋ ብሎ ከዛለኝ እኔ እንጃ አይወድቅም ሳፈፋች ያላሰበበት እንደወረቀ እንደዚህ እንደዚህ ያለ ነው የሚወርደው እንደ ዩፎ ድራፍት ይዞ አዳጊዎች ወይስ ታጋዮች ረላ ያምሬ ያውን ታ ስክሪኑ ሳይፈስ በጊዜ ግላሳት አስለጥፍም ነበር ጢባጢ በባሎ ነው አንተ ያምር እግሩ ይሁን መጥፋቱ አይደለም እንዴ ነው ብሏል እዚህ ስቲከር ታረግበ ፑል ያጨውታል ከዚህ ነው ኮሜ ሌላኝ ነው አንተ ረላሽ ኡፋ ሹት ራሳቸው ይፈሱትን ፈስፋይ ትችላለህ ሰው የቤተሰብ እንደምን ተባባተ ነው ቺክ ነጭ ደሙ ቺክ ኮባረ እንደላ ተስተጆ አድሚቲቱ ጋር ልትል ሰርፈር ፎርጌት አውት ዩ ማይ ፍሬንድ ሰርች ኢት ፕሌይ ስቶር ፎርጌት ፕሌይ ስቶር ማይ ፍሬንድ ሰርች ኢት ማይክሮሶፍት ወርድ ይሄ የሹፍ ደጥግ ነው ማይክሮሶፍት ወርድ ላይ ከባይ ዩቲዩብ ላይ ሰርች አርጋችኋል ምንድነው ማምቦል ደምጥይ ማለት እንደ አውራዎች ነው እኮ ችግር ማለት ነው የዛን ነገር አይነካ ዲስክሪፕሽን ላይ ሊንኮች ይቀመጥ ሰው ማርያምን ምንም ነገር በቃ በቁም ነገር አይ ምንም ነገር ማለት ነው ቀጥታ ጭንቅላት ላይ ቀድሞ የሚመጣው እንትን ነው ጆክ ነው እኔ ደግሞ ዜና የማስቀምጥባለች በፍላሽ ነው የሚሰጠው አሪፍ ነች በጣም በሷ በቀልዳ እኮ ነው ያፈስተው ቢፎር ኤንድ አፍተር ላጤነት ምት በየሆነ አጥቶ አባ ምት በየሆነ አጥቶ ምንድ ቢፎር ኤንድ አፍተር ነው ልጅ እያለሽ የባንግላዴሽ ጠንቋይ ነው አረላ አረግ አረ ልክ አይደለም አንተ ሰው ግን እድሜ ራሱ አይበርጥም እንዲ በጣም ግን ተጀንትን ብላለች አይቺ ሌላ ሰው
እሺ በግራ በኩል ያለው አይሱዙ የት መስመር ነው የምሰራው? ቻንሲ ቻንሲ ሰብሮ ለት ነው ግራ ረሽ ወደ እንት ወደ አኮ ነው ዲ ረስፋት አርጋው እንዲግረን እንዲ ምትለሽ ከረከረ አው ወደ ጎን ሌለ ነ የፍቅር ጠግ ነጮቹ ፊልም ሰራን ብለው ሲላጥብን ነው ለካ የኖሩት። በጣም የአማርኛ ፊልም አይተ የሆሊውድ ሊነቅ ማለት ነው። በጣም ነው የሚያናደሰው። ማርያምን ባክህ ወራዳ እኔ አደደም እንዴ ብራዘር ደሞ በማንዴላ ፎቶ ኔክስት ታግ በቃ ስሜት ያጥቱ ሰረሰላ አንተ ለመጀመር ጊዜ ሰላም አው ምን አካል አርብና የሁለት ልጅ ልደት ይሆናል አቡቶ ኮንዶሚኒየም ከተሰጠኝ ብላ ነው እንጂ አይሞላ ነው ምዝብ ይጨልሏል በቃ ከኮንዶሚኒየም ጋር ምን አገናኝ ዋይፋይ አብራ መስሎ ዳታ አብረተ ስትጠቀም አንደኛ ማለት ነው ከባድ ነው እኮ የዋይፋይ ነው የምትጠቀመው ዩቲዩብ ነው ጋው ይልስላል አብራችሁን ስለነበራችሁ እናመሰግናለን ቻው ናይስ ናይስ እስቲ ቆይ ሪከርድ ሌላ አሁን ጸጥ ሲል ደሞ አብራችሁን ስለነበራችሁ ደስ ብሎናል ቻው በስ ያካዚ